የትግራይ ሴንትራል ኮማንድ አባል አቶ ጌታቸው ረዳ በወቅታዊ ጉዳይ አስመልክተው ለጋዜጠኞች ማብራሪያ ሰጥተዋል። በሰጡት ጋዜጣዊ መግለጫ ፋሽስት ቡድን በገዛ ራሱ በፈጠረው የሀገሪቱን ቀውስና አለመረጋጋት ምክንያት መሬት ላይ ያሉ ተጨባጭ እውነታዎች ከሰላም ውጭ ሌላ አማራጭ እንደሌለ እንዲገነዘብ የሚያስገድዱ ናቸው ሲሉ ይገልጻሉ። አንድ ነገር ክሊር መሆን መቻል አለብን። በአብይ መንግስት በኩል ሰላማዊ ድርድር ለማድረግ ዝግጁነት እንዲኖር የሚያደርጉ ተጨባጭ ሁኔታዎች ኢትዮጵያ ውስጥ አሉ። ከሰላም ውጭ ሌላ አማራጭ የለም ብሎ እንዲያምን የሚያስገድዱ ተጨባጭ ሁኔታዎች አሉ። እነዚህ ተጨባጭ ሁኔታዎች በዋናነት አገሪቱ ውስጥ ከፍተኛ ትርምስ አለ። በአሁኑ ሰዓት በሺዎች የሚቆጠሩ ሰዎች ሲቪሊያንስ በማንነታቸው ምክንያት በመንግስት የጸጥታ ኃይል በተደራጀም ባልተደራጀም በአንድ ወገን በሌላ ወገን የሚጨፈጨፉት ጉዳይ ተራ ነገር ሆኗል። በእንደዚህ አይነት ሁኔታ ውስጥ የፖለቲካ ልዩነት አሁንም በወታደር ፈታለሁ የሚል ሰው ካለ የለየለት እብድ ነው። ስለ ምስኪኑ የአማራ አርሶ አደር ደንታ የሌለው ተስፋፊው የአማራ ኃይል የህዝቡን መታረድና መገደል ለፖለቲካዊ ዓላማ ከመጠቀም ውጭ ስለ አማራ ህዝብ ደንታው አይደለም ያሉት አቶ ጌታቸው ረዳ፣ ይባስ ብሎም በሀገሪቱ የህዝብ ተወካዮች ተብዬ ቀርቦ የዜጎችን እልቂት እንዳያበቃ ድርድር እንዳይኖር መፍጨርጨሩን ቀጥሎበታል ብለዋል። ይሄ ተስፋፊው ኃይል የሚባለው ያው እንዳየነው አማራን እንደማይወክል አይተን የአማራ አርሶ አደሮች ሰፈራ ውስጥ ሲታረዱ መታረዳቸውን ለፖለቲካ ዓላማ ሊያውል ከመንቀሳቀስ በስተቀር ከሚመለከተው አካል ጋር ተነጋግሮ የእነሱን መታረድ ለማስቆም የሚያስችል ስራ ሰርቶ ያውቃል። የአማራ ተስፋፊ ልሂቃን የሚባሉት የሚያባንናቸው ህወሓት ነው፣ የሚያባንናቸው ትግራይ ነው። ስለ አማራ አርሶ አደሮች መገደል እጄን አውጥቼ እከራከራለሁ የሚል የአብን የሆነ አርበኛ ምናምን ተወካይ እንዴት ብለህ አብይ ህወሓት ጋር ትደራደራለህ የሚል ጥያቄ የሚያቀርቡ አብይ ለእነዚህ ዜጎች ማለቅ ምን ኃላፊነት አለብህ ብሎ ለመጠየቅ ድፍረት የለውም። የሀገሪቱን ህዝቦች ማለቅ እንዲለመድ ተሰርቷል ያሉት አቶ ጌታቸው ረዳ የትግራይ ህዝብና መንግስት ግን የዜጎችን እልቂት የሚቋቋም ጫንቃ የላቸውም ካሉ በኋላ ሞት አይቀርላችሁም የሚለውን ለሀገሪቱ ህዝብ የሚሰነዘረው ዛቻ ሊያስደነግጠን ይገባል። ለዚህ ሁሉ መንስኤ የሆነው ፋሽስቱ ቡድን ይብቃህ ማለትና ተጠያቂ ማድረግን ያስፈልጋል ሲሉም ተናግረዋል። የዜጎች ማለቅ እንድንለምደው እየተደረገ ነው። የትግራይ ህዝብ ለባርነት አልገዛም ብሎ ተነስቶ ለውጥ ማምጣት የቻለው የዜጎች ማለቅን መልመድ ጫንቃው ስለማይፈቅድለት ነው። ሰው ቦታው ያለው ግጭቶች አገሪቱን ወደ ለየለት ትርምስ ውስጥ አስገብተዋታል። ሰው ሞት አይቀርላችሁም የሚባል ቋንቋ ሊያስደነግጠን ሊቀሰቀሰ ነው የሚገባው። እንደ ተራ ነገር ነው አስተያየት የሚሰጠው። ማዕከላዊ መንግስት እርምጃ አልወሰድክም የሚል ክስ ከማቅረብ ማዕከላዊ መንግስት ያለህ ሚና ምንድን ነው? ይጣራ። ምክንያቱም ትግራይ ያለነው ሰዎች በደንብ የምናውቀው ማዕከላዊ መንግስት እርምጃ ባለመውሰዱ ሳይሆን በአስር ሺዎች ምናልባትም በመቶ ሺዎች ዜጎቻችን ያለቁት ማዕከላዊ መንግስት አስር ሺዎችን መቶ ሺዎችን ለመጨረስ ዘመቻ ይዞ ስለመጣ ነው።